ተነስቷል። እንኳን ለጌታችን ለኢየሱስ ክርስቶስ በሰላም አደረሰን። ተነስቷል፣ ተነስቷል፣ ተነስቷል። መቃብር ደጃፍ ተከፍቷል። ድንጋይ ከሩ ተንከባሏል። ከፈኑ ብቻ ነው አስከሬኑ የታል። እውነትም ኢየሱስ ተነስቷል። ትንሣኤ ማለት ከእንቅልፍ መነሳት ነው? ከወንበር መነሳት ነው? ተነስቷል፣ ተነስቷል። መቃብር ደጃፍ ተከፍቷል። ዘመናችሁ ተባረከ ይሁን። ሰላም ልጆች፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ልጆች፣ በጣም የሚገርምና ትልቅ የትንሣኤ በዓል ልናከብር ነው። ታዲያ እሁድ ጠዋት የትም ሳትሄዱ ቁጭ ብላችሁ ከእኛ ጋር የጌታን ትንሣኤ እንድታከብሩ ጋብዛችኋለሁ። እዚህ ጋር ደግሞ የምታዩት ከእናንተ ጋር የትንሣኤ በዓል ማክበር እፈልጋለሁ ብላ መታለች። እንደገናም ደግሞ እንኳን አደረሳችሁ ማለት እፈልጋለሁ ብላለች። እስቲ እንስማት። አንቺም እንኳን አደረሰሽ ከእኛ ጋር የትንሣኤን በዓል ልታከብሪ እሁድ ቀን ሳታረፍጂ በጠዋት ነው። እሺ እሺ ብላለች። ልጆች፣ እናንተም የትንሣኤ ቀን እሁድ በጠዋት ቁጭ ብላችሁ ተካፈሉ ጋብዛችኋለሁ። በድጋሚ መልካም በዓል ይሁንላችሁ።